ቀደም ሲል ጫንቋ ላይ ተጭኗት የነበረውን የአፓርታይድ አገዛዝ ከላዋ ላይ ጥላ ጥቁር ክልልና ነጭ ህዝቦቿን በአንድነት በአንድ ቡድን አሰልፋ በውድድሩ መሰለፍ ብቻ ሳይሆን የማስተናገድ ዕድል ያገኘችው ደቡብ አፍሪካ ለዚህ ቀን ትበቃ ዘንድ ከነጻነት ታጋዮቿ በማያንስልህ በስፖርት መድረክም የታገሉላትን ሰዎች መለስ ብላ ማወደስ ቢቀር ማስታወስ ይኖርባታል። አፓርታይድ ባይወገድ ኖሮ እንኳን ልታስተናግድ ወደሚስተናገድበት ቦታ ደጃፍ ድርሻ አትልም ነበርና። ከነዚህ የአፍሪካ ስፖርት ተጋዳዮች መሃል ስማቸው በጉልህ መጠራት የሚገባው የአገራችንም የአህጉራችንም የስፖርት አባት የነበሩት ክቡር አቶ ይድነቃቸው ተሰማ ናቸው። ደቡብ አፍሪካ ስማቸውን አስታወሰችውም አላስታወሰችውም ያደረጉት ተጋድሎ ሕያውና ጮክ ብሎ የሚናገር ነውና እኛ በትዝታችን አቶ ይድነቃቸውንና በአፍሪካ ስፖርት ሜዳ ያደረጉትን ተጋድሎ አስታውሰን መጫወት ወደናል። ዝግጅታችንን ስናሰናዳ ዋቢ የሆኑን መዛግብት፣ ቀደም ሲል ቀርበው የነበሩ የሚዲያ ውጤቶች፣ ይድነቃቸው ተሰማ በዓለምና በስፖርት ዓለም በሚል ርዕስ አቶ ታደለ ይድነቃቸው ተሰማ በ1989 ዓ.ም ያሳተሙት መጽሐፍ ሲሆኑ የመጽሐፉን አዘጋጅ አቶ ታደለ ይድነቃቸውን ለመጽሐፋቸውም ሆነ በተጨማሪ ለሰጡንና ላመላከቱን ሌሎች መረጃዎች በኒያላ ኢንሹራንስ አክሲዮን ማህበር በእናንተ ባድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። አፍሪካ በማንኛውም ማነጻል በደል የተፈጸመበት አህጉር ነው። የአፍሪካ ሀገሮች ከባርነት ሽያጭ ጀምሮ ነጻነትን እስከ ማጣትና ለነጻነት ታግሎ የወጣ አህጉር ነው። በስፖርቱም ዓለም ብንሄድ መብታችን ከሌሎች አህጉሮች ያነሰ ነው። አሁንም ለምሳሌ በኢንተርናሽናል ፉትቦል ፌዴሬሽን ብንሄድ በስራ አስፈጻሚ ኮሚቴ ውስጥ 9 አውሮፓውያን ሲኖሩ 3 አፍሪካውያን ነው ያሉት። በኢንተርናሽናል ኦሊምፒክ ኮሚቴ ብንሄድ 33 የአውሮፓ ወኪሎች ሲኖሩ አፍሪካ 13 ነው ያላት። እና የበለጸጉ አገሮች፣ ያደጉ አገሮች የመረዳትና የማወቅ ማለት ብልጫ ያላቸው አገሮች ቅድሚያ ሊኖራቸው ይገባል በሚል እምነት እንደዚህ ያለ የዘር የቀለም ሳይሆን የእውቀት ዲስክሪሚኔሽን ለማለት እንችላለን በዓለም ስፖርት ላይ ይፈጸማል። ለምሳሌ በዓለም ዋንጫ ብንሄድ ከሚካፈሉት 24 ሀገሮች መካከል ለፍጻሜው ውድድር 14 ከአውሮፓ ሲመጡ ከአፍሪካ 2 ነው የሚሄዱት። እና እንግዲህ የእኛ ትግል ከጊዜው ሁኔታ ጋር የተያያዘ ስለሆነ አፍሪካ የተነጠቀችውን መብት እንድታገኝና ከሌሎቹ አህጉሮች እኩል መብት እንዲሰጣት የመሟገት ነው። የመጨረሻው 20 ዓመት 30 ዓመት ያሳለፍነው በዚህ ትግል ነው። ግን ተቃውሞው ደግሞ በጣም ኃይለኛ ስለሆነ የምንፈልገውን ነገር ሁሉ በአንድ ጊዜ ማግኘት አንችልም። ግን በየጊዜው አዳዲስ ድል እያስመዘገብን ነው። እና እኔም ራሴ በእውነት በኢንተርናሽናል ድርጅቶች ባሳለፍኩት ጊዜ የበለጠውን ያተኮርኩት በዚህ የአፍሪካ መብቶች ወደ ማስመለሱ አንጻር ነው። የአፍሪካ እግር ኳስ ከ30ና 40 ዓመታት በፊት ከነበረው እጅግ በጣም በተሻለ ሁኔታ ላይ ነው። ይህም የነ ክቡር አቶ ይድነቃቸው ተሰማን ታላቅ የዲፕሎማሲ ጥረትና የተቃዋሚዎቻቸውን ትንፋሽ የሚቆርጥ እልህ የተሞላ ተጋድሎ ውጤት መሆኑ እሰጥ አገባ አያስገጥምም። በተለይ አፓርታይድን የደቡብ አፍሪካ ጥቁር ህዝቦች ክልሶችና አፓርታይድን የማይደግፉ ነጮች ህዝቦች የታገሉትን ያህል አቶ ይድነቃቸውም ከግብረ አበሮቻቸው ጋር በስፖርት መድረክ ደህና አድርገው ተናንቀውታል። ክቡር አቶ ይድነቃቸው ተሰማ አፓርታይድን ለመዋጋትና የደቡብ አፍሪካን ህዝብ ለመጨረሻው ድል ለማብቃት የሚደረገውን ትግል ለመደገፍ በአዲስ አበባ ከተማ የጸረ አፓርታይድ ሳምንት ሲከበር በሚዲያ ስለ አፓርታይድና ስፖርት መግለጫ ሰጥተው ነበር። አጭር መግለጫቸው የልባቸውን ስላላደረሰላቸው ስለ አፓርታይድና ስፖርት ሰፋ ያለ ጽሑፍ አዘጋጅተው ለሀገርም ለውጭም የህትመት ሚዲያዎች አሰራጭተዋል። ይህ የራሳቸው ማስታወሻ የሆነው ጽሑፍ ይድነቃቸው ተሰማ በስፖርት ዓለም በተሰኘውና ልጃቸው ታደለ ይድነቃቸው ባሳተሙት መጽሐፍ ውስጥም ቦታ ይዟል። አለፍ አለፍ እያልን ይህንኑ የአቶ ይድነቃቸውን ጽሑፍ እንመልከት። የደቡብ አፍሪካ ስፖርት መዋቅር ይላሉ ይድነቃቸው ከዛሬ 24 ዓመት በፊት በጻፉት ማስታወሻ በጊዜው የነበረውን ሁኔታ ሲገልጹ፣ የደቡብ አፍሪካ ስፖርት መዋቅር የአፓርታይድን መሠረታዊ ፍልስፍና የሚያንጸባርቅ ነው። የስፖርት ድርጅቶቹ
የአውሮፓውያን፣ የህንዳውያን፣ የክልሶች፣ የጥቁሮች ተብለው የተመሰረቱና እያንዳንዳቸው ከእነዚህ ዘሮች ለተፈጠሩ ሰዎች ብቻ የተዘጋጁ በእነርሱ ብቻ የሚመሩ ናቸው። እያንዳንዱ ዘር ስፖርትን የሚያዘወትርበት ድርጅት፣ ስታዲየም፣ ጽህፈት ቤት ወዘተ ቢኖረውም ደቡብ አፍሪካን በኢንተርናሽናል ውድድር ወክለው ሲሰለፉ የኖሩ ነጮች ብቻ ነበሩ። በኦሎምፒክ ኮሚቴም ሆነ በኢንተርናሽናል ፌዴሬሽኖች ዘንድ አገሪቷን የሚወክሉት በነጮች የሚመሩት የስፖርት ድርጅቶች ብቻ ናቸው። ከሁለተኛ ዓለም ጦርነት በፊት ከኢትዮጵያና ከላይቤሪያ በቀር ሌሎቹ የአፍሪካ አገሮች በቅኝ ገዢ ስር ስለነበሩ ደቡብ አፍሪካና የእንግሊዝ ፕሮቴክትሬት የነበራት ግብፅ ብቻ በዓለም ስፖርት ድርጅት ውስጥ በአመራርም ሆነ በውድድር አፍሪካን ወክለው ይገኙ ነበር። ደቡብ አፍሪካ ስል ነጩም ብቻ ማለቴ ነው። ለምሳሌ በኢንተርናሽናል ኦሎምፒክ ኮሚቴ አባል የነበረው የደቡብ አፍሪካ ተወላጅ ምርጫው በቀድሞ ሕግ መሠረት ለዕድሜ ልክ ስለነበረ በ91 ዓመቱ በሞት እስኪለይ ድረስ አባል ሆኖ ቆይቷል። በ1957 እንደ አውሮፓ አቆጣጠር የአፍሪካን ፉትቦል ፌዴሬሽን ስንመሠርት ከኢትዮጵያ፣ ግብፅና ሱዳን ጋር አራተኛ አገር ሆና ደቡብ አፍሪካ የተገኘችው በዚህ ነው። ደቡብ አፍሪካ የፊፋ አባል ስለነበረች የኮንፌዴሬሽኑን ሕጋዊ አቋም በፊፋ ዘንድ ለማሳወቅ አባል የሆኑትን አገሮች ሁሉ በስብሰባው የመጋበዝ ግዴታ ነበረብን። በካርቱም በተደረገው በዚህ መስራች ስብሰባ ደቡብ አፍሪካን ወክሎ የተገኘው ሚስተር ፌል ዝርያው ከእንግሊዞች የወረደ ስለነበረ ትውልዳቸው ከሆላንድ አፍሪካነርስ እንደሆነው ነጮች አክራሪ ባለመሆኑ በአገሩ የተፈጠረው ሁኔታ ያሳዘነው መሆኑን፣ ነገር ግን ሕጉን ባያከብር እስራት ሊፈረድበት እንደሚችል እያዘነ ይነግረን ነበር። ኮንፌዴሬሽኑ በሕግ መሠረት እንደተረጋገጠ የመጀመሪያው የአፍሪካ ዋንጫ ውድድር ዕጣ ተጥሎ በፍጻሜ ግማሽ ኢትዮጵያ ከደቡብ አፍሪካ፣ ግብፅ ከሱዳን እንዲጋጠሙ ተወሰነ ይላሉ ቡራቶ ይነቃቸው ተሰማ። 49 ዓመተ ምህረት 57 በፈረንጅ ካርቱም ላይ ኢትዮጵያ፣ ሱዳን፣ ግብፅና ደቡብ አፍሪካ አራታችን ተሰብስበን የአፍሪካን ፉትቦል ኮንፌዴሬሽን መሰረትን። ወዲያውም የአፍሪካን ዋንጫ ጀመርን ውድድር እና ደቡብ አፍሪካ ግን ወይ የነጭ ቡድን ወይ የጥቁር ቡድን ብቻ ነው ምልከው እንጂ የተቀላቀለ ቡድን ሊመጣ አይችልም ስላለች ወዲያውኑ ከድርጅቱ አስወጣናት። በዚህ የተነሳ ሱዳን፣ ኢትዮጵያና ግብፅ ሶስታችን ተወዳደር። ይህ እንግዲህ ደቡብ አፍሪካን ከስፖርት ዓለም ለማስወገድ የመጀመሪያው እርምጃ ነበር። የአፍሪካ የስፖርት ኃላፊዎች በክቡራቱ የነቃቸው ተሰማ ፊታውራሪነት አፓርታይድን ከስፖርት ዓለም ለማግለል ሲታገሉ ያለ ችግርና ውጣ ውረድ አልነበረም። ደቡብ አፍሪካን ከአፍሪካ ስፖርት ኮንፌዴሬሽን ሲያስወግዱ ደቡብ አፍሪካና ሮዴዥያ ለረጅም ጊዜ የፊፋ አባል ሆነው የቆዩ በመሆናቸው አንድን የፊፋ አባል የሆነ አገር ከአህጉራዊ ድርጅት ልታስወጡ አትችሉም የሚል ጉልበተኛ የተቃውሞ ደብዳቤ ከፊፋ ተጽፎላቸው ነበር። ይድነቃቸውና የትግል አጋሮቻቸው ግን ለፊፋ ተግሳጽ እና ትእዛዝ አላሸበረቁም። እንደውም ደቡብ አፍሪካ አይደለም ከአፍሪካ ኮንፌዴሬሽን ከፊፋም አባልነት ትሰረዝ፣ ያለበለዚያ እኛ የአፍሪካ ሀገራትን ከፊፋ አሰናብቱን ብለው ተጋደሩ። እንደ አውሮፓ አቆጣጠር በ1964 ቶኪዮ ላይ በተደረገው የፊፋ ጉባኤ ላይ ደቡብ አፍሪካ የሰውን መሠረታዊ መብቶች ስለምትጻረር ከድርጅቱ ትታገድልን የሚል ጥያቄ በኢትዮጵያ አቶ ይድነቃቸው ተሰማ መሆኑ ነው እና በግብፅና ጋና አጋርነት ቀረበ። በጥያቄው ላይ ውይይት ከተደረገ በኋላ በከፍተኛ ድምፅ ብልጫ ደቡብ አፍሪካ ከፊፋ እንድታገድ ተወሰነ። ለዚህም የረዳን ይላሉ አቶ ይድነቃቸው ተሰማ፣ ለዚህም የረዳን የ1970 ዓ ም የዓለም ዋንጫ ለማዘጋጀት ሜክሲኮና አርጀንቲና በተወዳዳሪነት ቀርበው ስለነበረ የሁለቱም ወገኖች ደጋፊዎች የእኛን ድምፅ ለማግኘት የአፍሪካን ጥያቄ ለመደገፍ ስለተገደዱ ነው። እንደ አውሮፓ አቆጣጠር በ1966 ዓለም ዋንጫን አስታኮ ለንደን ላይ በተደረገው የፊፋ ጠቅላላ ጉባኤ የሽፍታው ኢያን ስሚዝ ሮዴዥያ አባል እንድትሆን ፊፋ ፈቅዶ ተቀበላት። በተለይም የፊፋ ፕሬዚዳንት የነበሩት ሰር ስታንሌይ ራውስ ከኢንግላንድ ዘረኞቹን የመደገፍ አዝማሚያ ስለነበራቸው ደቡብ አፍሪካና ሮዴዥያ በደቡብ ዞን የሚገኙትን ሞሪሸስ፣ ማዳጋስካር፣ ቦትስዋና፣ ማላዊ ወዘተ ጨምረው የደቡባዊ አፍሪካ ኮንፌዴሬሽን ቢመሠርቱና ከአፍሪካ ፉትቦል ኮንፌዴሬሽን ቢገነጠሉ ፊፋ ድጋፍ የምትሰጥ መሆኗን ያረጋግጡበትን ደብዳቤ ፎቶኮፒ ለማግኘት በመቻላችን አቋማቸውን ለማወቅና አቀራረባችንን ለማስተካከል ረዳን።
በመሆኑም በ1970 ሜክሲኮ ላይ በተደረገው ሰነድ በኢትዮጵያ ቀርቦ ሌሎችም የአፍሪካ ሀገሮች ጉባኤው ይህን ካልተቀበለ ጉባኤውን ጥለን እናውጣለን ብለው ቁርጠኛ አቋም ስለወሰዱ ሜክሲኮም የዓለም ዋንጫ ዝግጅት እንዳይበላሽባት በማለት ደጋፊዎቿን ይዛ ከእኛ ጎን በመቆሟ በከፍተኛ ድምፅ ብልጫ ሮዴዥያ ከፊፋ እንድትታገድ ተወሰነ። በደቡብ አፍሪካም ሆነ በሮዴዥያ ላይ የተሰጠው ውሳኔ እገዳ ሰስፔንሽን እንጂ መሰረዣ ኤክስፐልሽን ስላልነበረ ከፊፋ ጋር ያለው ግንኙነት ጨርሶ ባለመቋረጡ በቀላል የድምፅ ብልጫ ሊመልሷቸው ስለሚችሉ በ1974 ፍራንክፈርት ላይ ለተሰበሰበው ጠቅላላ ጉባኤ ኢትዮጵያ ቀጥሎ የተመለከተውን የደንብ ረቂቅ አቀረበች። በኢንተርናሽናል ፉትቦል ፌዴሬሽን እንቅስቃሴ ውስጥ በአንድ አገር ወይም በአንድ ሰው ላይ በዘር፣ በሃይማኖት፣ በጎሳ የተነሳ ልዩነት ማድረግ አይፈቀድም። የዘር፣ የሃይማኖት፣ የጎሳ ልዩነትን በሕግ በመሠረተ አገር የሚገኝ ብሔራዊ ፌዴሬሽን ከፊፋ አባልነት ጨርሶ ይሰረዛል። ይህን የደንብ ረቂቅ ከዚህ ቀደም 2 ጊዜ አቅርበን ተፈላጊውን 3/4 ድምፅ ድጋፍ ባለማግኘቱ ሳያልፍ የቀረ ሲሆን በፍራንክፈርት ጉባኤ ላይ 76 ድምፅ ድጋፍ 10 ተቃዋሚ ብቻ በማግኘቱ ለማለፍና ሕግ ሊሆን ቻለ። ይህን የመሰለ ውጤት ለማግኘት የቻልነው ይላሉ አቶ ድነቃቸው ከ4 ዓመት በፊት በጻፉት ማስታወሻ፣ ይህን የመሰለ ውጤት ለማግኘት የቻልነው በዚህ ጉባኤ ላይ ለፊፋ አዲስ ፕሬዚዳንት ይመረጥ ስለነበረ እጩ ሆነው የቀረቡት የእንግሊዙ ሰር ስታንሌ ራውስ ወገኖች እንዲሁም የብራዚላዊ ሃቫላንጅ ወገኖች የአፍሪካን ድጋፍ ይፈልጉ ስለነበረ በጠቅላላው ሁኔታው አመቺ አጋጣሚ በመጠቀም ነው። ለሃቫላንጅ መመረጥ ሰፊ ድጋፍ በመስጠት ምክንያት የሆነው የአፍሪካ አገሮች ድምፅ ሲሆን፣ ለሰር ስታንሌ መውደቅ አይነተኛ ምክንያት የሆነው ለዘረኞቹ ደቡብ አፍሪካና ሮዴዥያ በስውር ይሰጡ የነበረውን ድጋፍ ማወቃችን ነው። ነገር ግን የእንግሊዝ ጋዜጠኞች ይህን ሐቀኛ ምክንያት በመሸሸግ ሃቫላንጅ የተመረጠው አፍሪካውያኖቹን በገንዘብ በመግዛት ነው እያሉ በመስበክ ሐቀኛውን ውጤት ለማድበስበስ ሞክረዋል። ከሁለት ዓመት በኋላ የፊፋ ኮንግረስ ሞንትሪያል በተሰበሰበ ጊዜ ከዚህ በላይ የተጠቀሰው ሕግ ከጸደቀ ደቡብ አፍሪካ በቀጥታ መሰረዝ ሲኖርባት ወዳጆቹ አሁንም በድጋሚ ድምፅ እንዲሰጥበት በመጠየቃቸው 79 ድምፅ መሰረዟን ሲደግፉ 9 ተቃውመው 13 ድምፅ ለመስጠት ተቆጥበዋል። በዚህ ደቡብ አፍሪካ ከፉትቦል ዓለም ጨርሳ ተሰረዘች። ይሁን እንጂ ሕጉ ቁልጭ ብሎ ተቀምጦ አሁንም 9 ተቃዋሚና 13 ድምፅ ያልሰጡ መገኘታቸው የዘረኛው አገር ተጽዕኖ የቱን ያህል እንደነበረ ያስረዳል ይላሉ። በ1961 ዓመተ ምህረት ጋናና ቱኒዚያ ተጨመሩ እና በ63 ዓመተ ምህረት ለመጀመሪያ ጊዜ ካይሮ ላይ ጠቅላላ ጉባኤ ተጠርቶ 23 የአፍሪካ ሀገሮች፣ ያን ጊዜ ነው ብዙ የአፍሪካ ሀገር ነጻ ያወጣው፣ በተገኙበት ስብሰባ ተደረገ እና እዚያ የመጀመሪያው ምክትል ሊቀመንበር ሆኜ ተመረጥኩ እና ከዚያ በኋላ እንደ ፈረንጆች አቆጣጠር ነው በ72 ያውንዴ ላይ ከሱዳኑ ዶክተር ሀሊም ጋር ተወዳድሬ ሊቀመንበር ሆንኩኝ። በ76 እንደገና አዲስ አበባ ላይ ተመረጥኩ። 10ኛ የአፍሪካ ዋንጫ ጊዜ ነው። በ80 ሌጎስ ላይ እንደገና ተመረጥኩ። አሁን ደግሞ በ84 ዓመተ ምህረት አቢድጃን ላይ ተመረጥኩ። እስከ 88 ዓመተ ምህረት ድረስ የድርጅቱ ሊቀመንበር ነኝ። እንግዲህ 16 ዓመት ያህል በሊቀመንበር መምራቴ ነው። አፍሪካን ፉትቦል ኮንፌዴሬሽን በሚመለከት ይህን ነው። የድነቃቸው ዘመን በአፍሪካ ብቻ ሳይሆን ከዚያም አልፎ የተጓዙ ክለቦች የነበሩበት ዘመን ነበር። በዛው ዘመን ነበረ ኢትዮጵያም የ3ኛ አፍሪካ ዋንጫን ያገኘችው። በጊዜው የነበሩት ተጫዋቾች ምን ይላሉ? አወድ መሐመድ፣ የ3ኛ አፍሪካ ዋንጫ እንደሚታወቀው የአፍሪካን ኮንፌዴሬሽን ያቋቋሙት 4 ሀገሮች ናቸው። ኢትዮጵያ፣ ሱዳን፣ ግብጽና ደቡብ አፍሪካ ነበሩ። ደቡብ አፍሪካ በዘረኝነት ምክንያት ተገለለች።
ሶስቱ አገሮች ብቻ ቀሩ። እነዚህ ሶስት አገሮች አንደኛውን አፍሪካ ዋንጫ በሱዳን ተጫወተን ሁለተኛውን ግብጽ ላይ ስንጫወት በግድ ሶስተኛ ኢትዮጵያ ማዘጋጀት ነበረባት። አሁን ሶስተኛውን ኢትዮጵያ በመታዘጋጅበት ጊዜ ቱኒዚያ ተጨመረች፣ ኡጋንዳ ተጨመረ፣ ሌሎች አገሮችም እንግዲህ እንትን ብለው ኢትዮጵያ ላይ ተዘጋጀ። በእርግጥኛም ደግሞ ይህን ያህል ብዙም ዝግጅቱ ይህን ያህልም አልነበረም። ቢሆንም የተቻለውን ተዘጋጅተን እንዳጋጣሚ በእርግጥኛ አልጠበቅንም ነበረ። ምክንያቱም የዝግጅቱም ሁኔታ ይህን ያህል አልነበረም። እኛ ነበር ነው ቴጌ ሆቴል ለተወሰነ ለአጭር ጊዜ ነው ለስ እንጂ 15 ቀን ያህል እንደዚህ ቢሆን ነው የተቀመጥነው ተሰባስበን እና ያው ልምምድ ነው። በየቤታችን ሆነን ለማመድ ነበረ። ግን እንደምታወቀው በዚያን ጊዜ ምን ጊዜም ቢሆን የግብፅ ቡድን በጣም ከባድና በደንብ የተዘጋጁ ስለነበሩ አሁንም ቢሆን እኛ ጥረታችን ሁለተኛም ለመውጣት ነበረ። ተጨማሪ የቱኒዚያ ቡድን ደግሞ ሲጨምር እሱንም ያው የፈረንሳይ ነክ ቡድኖች ናቸው በሚል አንድ አይነት ግምት ተሰጥቷቸው ነበረ። ግብጽና ኢትዮጵያን ያን ጊዜ ለማወዳደር ባላቸው የክለብ እንትን ፈጽሞ ከኛ ጋር አይመሳሰልም። እነሱ ሞረልስ ላይክ የዩሮፓ እንትን ነው ደረጃቸው ናቸው። ግን እኛ ያን ጊዜ ነበረ ሞራል ነው። አንደኛ እዛ አታለውናል፣ ሁለተኛ አፍሪካ ዋንጫ መስማር እንትን ብለው ያው መጠቀማቸው ነው እልኩ አለ። ሁለተኛ ደግሞ እኛም የመጀመሪያ ማሳያችን ጊዜ ነው ግብጽ እንደው ማሸነፍ ማለት በጣም እንትን ደስ ከሚል ነገር አንዱ ነበር። በዛ ወቅት ፉክክር ነው የነበረና በሁሉ መልኩ። ሌላው እኛ እንዳልኳችሁ ጫማችን ምናችን አሁን ስናገር በጣም ነው የሚገርመው። እና ያ ጫማ እዚህ ቢያሳ ነበር አሁን ፈርሷል። ግጆች ባህል የሚባል ነበረ እና እሱ ወደዛ ጀርባ አንድ ጫማ ሰፊ ነበረ። ስምረሳት ጫማ ሰፊ ቤት አለ። ጫማ ሰፊ ቤት ሄደን እግራችን አውልቀን ባለግራ በወረቀት ላይ ተዘግቶ ቆዳ በዛ ላይ ቀለድና እንደዚህ የሚሰፋ ጥብቅ አድርጎ በልክ ይሰፋል። እሱን አስገብተህ ኳስ ሜዳ ስትገባ ይታይ ምቾት የለውም። ጠፍሮ ይዟል እና ምስማር ከስር ይለቃል። ደግሞ ምስማር ነው የሚሰራው። እና የሚገርማችሁ ነገር ያ ያልኩ ደረጃ ያልኩ ለዚህ ነው እኛ ያ ሁሉ ጫማ መኖሩን ነው እንጂ ተመችቶናል እንትን የለም። ሞራሉ አለ፣ ምግብ አቅርቡልን፣ ይሄ እንደዚህ በልልን፣ እንደዚህ የሚባል ነገር የለም። እኛ አሁን ምንድነው ፉክክር አለብን፣ ከማን ጋር የአፍሪካ ዋንጫ ውድድር ማሸነፍ አለብን ዌቨር ኢትስ። እና ይገርማል እና እንደዚህ ነው እንደዚህ አልሆነልኝም እንደዚህ የሚባል ነገር የለም። ብቻ እኛ የነበረን ፍላጎትና ስሜት ከፍተኛ ነበር። ግብፅም ኡጋንዳን አሸነፈና ፋይናል ደረሰ። ከዚያ በኋላ ግብፅ ቢያሸንፈንም በእውነት እንደ ኖርማል እንትን የወሰድ ነው ፕሮሴስ እና ከግብጽ ጋር የተጫወትን ለታ ያው እንደታሰበው ግብጾች መጀመሪያ አንድ ግብ አገቡ። ከዚያ ቀጥለው ደግሞ የኛ ልጆች አንድ ግብ አገቡ። አንድ ግብ አገብተው ህዝቡ ሲያጨበጭብ እና ጩኸቱ ሳያልቅ ከመሀል እንደተጀማመሩ ወደፊት ኳሷን ሲመቷት እንደ የግብጽ ተጫዋች መጣና ገና ጭብጨባ እኮ አላለቀ አገባ 2-1 አደረገ። ህዝቡ እንዲያው ያለ ጩኸ ከዚያ በኋላ ሊያልቅ 2 ደቂቃ ሲቀረው የጌታቸው ወልደ የሚባል የድሬዳዋ ልጅ ነበር አጥፎ የሰጠውን ሉቺያኖ ተንጠራርቶ እንዲያው በጣት በንካት ግብ አገባና 2-2 ሆን። ሰዓት ተጨማሪ መጣ። ግብጾቹ አልችሉም፣ ገደላቸው፣ ድካም መጣ፣ መደናገጥ መጣ። የእኛ ልጆች መስፈን መንፈሳቸው ተጠናከረ። ከዚያ በኋላ የታሎ አስደናቂ የሆነ 3ኛ ግብ አገባ። መንግስቱ ወርቁ ደግሞ ከመሀል ሜዳ በሩጫ ሁሉንም አምልጦ ሄዶ ጎልኪፐር ማሳልፎ አገባ። 4-2 ኢትዮጵያ አሸነፈች እና ያልታሰበ ደካማ በሆነበት ጊዜ
የአፍሪካ ዋንጫ ለማሸነፍ ቻለ። ጋር ያለን እንትን ለፋይናል መድረስ ነው እና ከግብጽ ጋር በምንጫወትበት ወቅት አሁን ያልኩ ዲተርሚኔሽን ነው ያለን። በጣም ጥሩ ቲም ነው ያለን በበኩላችን። ግን ግብጽ ማለት ደግሞ ሱፐር ናቸው። ያን ጊዜ በጣም ታዋቂ ተጫዋች ነበራቸው። በዚህ በኤዥያ በኩል የሚጫወቱ ለአፍሪካ ለማነው ለአረብ ወርልድ ቻምፒዮን ያላቸው ኤዥያ ውስጥ ይካፈላሉ። አለም ትምህርት ይካፈ ብዙ ደረጃ የደረስ ተጫዋች ነበሯቸው። እኛ ገና መታወቂያችን ጊዜ ነው ያለን። እንዳልኩ ሞራል እና ኖሃውም አለን። አሁን በዛ ወቅት በምንጫወትበት ሰዓት ያው ጃንሆይም አሉ እና የመጀመሪያውን ግብ ለናቸው ተክሌ ያገባል። ከዛ እዛ ደስታ ስንል ገና ብድግብን ሳንጨርስ እነሱ ያገባሉ። ጨፈረን ሳንጨርስ ከዛ ደግሞ እንደገና እነሱ ያገቡና በጣም የሚገርማችሁ ነገር ሶስት ደቂቃ ይቀራል። በዛ ወቅት እኔ አሁን ራሱ ብቻ ነው ያገባው ግብ አሁን በፎቶግራፍ ሳየው ራሱ እስካሁን እፈራለሁ። ጭራሽ ሊገባም አይችልም እንጂ አንግል ላይ ነው ጎልኪፐሩ አለ። እንዴት አድርጎ እንዳገባው እኔ ራሴ ይገርመኛል። እፈራለሁ ነው የምልህ። አሁን አፍሪካ ዋንጫ እንደሄደ ነው የምቆጥረው። እና በዛ እንትን ውስጥ ከየት አልፎ መጥቶ ጌታቸው ወልደ ያቀበለውን ኳስ እሱ በጎልኪፐሩ በትከሻው በአፍንጫው ላይ ነው ብቻ ያለፈች ኳሱ። ያቺ እኮ በትሳት ተሸንፋለሁ። እሷን አገባ እኩል ለእኩል ሆነ። አሁን ያ እኩል ለእኩል ስሜት ሲመጣ አሁን እንግዲህ ሞራል ሊሆነ የረቃልቲም ይሄ ነገሰ ገራችሁ ሰዓት አልፎ ሰዓት ተጨምሮ ነው ያሸነፍነው። በዛ ወቅት ቅድም ያልኳቸው ጫማ አለ ምስማሩ ወጥቷል ከስልክ ጋር ቆዳው ደግሞ ከዚህ ትክትም ብሎ እንትን አቁስሎሃል። ያን ጊዜ ወገሻ ምናምን ጠርተህ እንትን አትለው ጫማ አትለውጥ ያለችው እሷ ነች። ትሎጥ አይደል ታጋ ትጠልፋለህ። አሁን ያ አልቆ ደግሞ ጫማ እንትን ይጠዘጥሳል በቦታ ስንለውጥ። አሁን ከዚህ ሁሉ እንትን አሸንፈን ማረፍ ነው። መቼም ያች ጫማ የምትፈታ ካሸነፍክ በኋላ ነው። ስለዚህ አሁን ዝምማልና ለኢታሎ አንድ ኳስ ሳቀብላት ሶስተኛ ጎል ታገባለች። አንቺ ለማት ያው ታናሽ ነው እና በጣም ደስ አለን። አሁን እኔ አግብተን እንደ ቅድሙ ከገባብን የሚለው አሁንም ጭንቀት አላየ ስል አስተማማኝ ማሸነፍ በጣም እንፈራለን። እና አሁንም እንዳይገባ ምን ላድርጋል? አንደኛ አንድ ማግባት ነው የሚል እኔ እንትን ውስጥ አለ። ለበካታንጋ በኩል አንድ ኳስ ሲሰጠኝ አንድ የግብጽ ተከላካይ አለ ፊቴ። እሱን ኳሱን ይዤ ብቻ ፊት ለፊቴ ነው ያለው። ቢመጣም ዳምጨው ነው የሚሄደው። እንት ፊቴ ሁሉ አሁን ሲቆጣ አይቷ መሰለኝ ደንግጧል ወይ ምናምን። በፊት ለፊቱ መታውና ስሮጥ ከጎልኪፐር ጋር ተገናኘን። ያን ኳስ መታ አላ ልክ እንዳሰብኩት። ውፎ የምትለው ሁለት ጎል ስትበልጥ ነው። ተመረጡ ለአተኛ ጎል ነው። እና እዛ ገብቼ ከኳሷ ጋር የድሮ መረቡ በቃጫ ነው የሚሰራ እና እሱን ይዤ እንዲስል ይሄ ይደማል ጣት እንጂ ያ ስሜት የለም። ከዛ ያን ኳስ ይዤ ወጣሁ። ከዛ ጩኸቱ ምኑ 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 ግብጾችም ደነገጡ። እና በጣም ትልቅ ትልቅ ደስታ ነው የተሰማኝ። 4-2 ማሸነፌ አርቃሁን ጫማ እንድፈታ ነው አልበቃ አያሸንፉ። መንግስቱ ዜና ገብቶ ነበረ። አሁን ማሊሲያን ማለት ነው ገብቶ ነበረ ሳቻካቀር አሁንም መንግስት ይዛል መንግስት ይዘሄደ አሁን እንደገና ያን ጊዜ ለገንዘብ ያለ ሁሉ ነገር ለስሜት ነው እና በዛ ውስጥ ከፍሎ የገባው ህዝብ ግን ይንፈራፈራል። ሜዳ ላይ አቧራ ላይ ይገባበጣል። ደስታው ሌላ ነበር። እኛም ደስ አለን እና በእውነት ትዝ ከሚለኝ ነገር ምን አይነት ህብረት እንደነበረን ነው። እኛ የሰማን ስሜት አየ ማሸነፉ ነው። አሸንፈን ምን እናገኛለን አይደለም። በት አገራችን ውስጥ አላፈርንም። ህዝቡ ደስ አለው። ከዛ ስንወጣ የሚገርም ነገር ጃኖ ያው ከሸለሙ በኋላ ወርቅ መዳሊያ ምናንሳቸው ሄዱ።
እና ለማክሰኞ ቤተ መንግስት ተቀጣጣቸው ተባል። እኛ አሁን ከዚች ከስቴዲየም ተጊ ሆቴል ነበር ያረፍነው። ዳን ሳምንት ነች ደም ተጊ ሆቴል የገባ ነው። ተጊ ሆቴል አሁን ጣይቱ የሚባለ ማለት ነው። ከዛ አውቶቡስ ነበረች ማርሴዲስ ባስ ከስቴዲየም እዛ ለመድረስ 6 ሰዓት ነው የፈጀው። ህዝቡ ጭፈራ ምን ስንወጣ ማን ግማሽ ጫማን ይጎትታ ያል ግማሹ ምን ይላል ኡኡ ይላል መኪናው አንድ ትይት ህዝቡ አጅቦን ገባ። በጣም የሚገርም ነገር ግቢ ውስጥ ስንገባ እያንዳንዱ ሰው ያወርደናል ተሸክሞ ከመኪና ላይ እና ወደ መኝታ ቤት ለመውሰድ አንድ ወደዚህ ይጎትታል አንድ ወደዚህ እና ያ ስሜት ነው ይወረውራል ወደ ላይ ሰው ተሸክሞ ምን ብሎ ይህ ግማሹ አንዳንዱ ያለው ሻምፓኝ እንትን ይላል ይገዛል ፌስታውን ሌላ ነበረ የሚገርም ነገር። ማክሰኞ ቤተ መንግስት ገባን እና ቤተ መንግስት ስንገባ በጣም የሚገርም ነገር ነው። ጃንሆይ እዚህ አሁን ብሔራዊ ቤተ መንግስት ነበዙን አንድ ሚኒስቴር አንድ ጄኔራል አንድ ምን እንዳይመጣሉ እኔና ልጆች ብቻ የምንጋበዘሉ አይገርም። በቃ እሳቸው ከአባቸው እንትን ብለው እየዞሩ ብሉ አጉራሽ አለ በመሰብ ነው ሁሉ ነገር ትጎርሳለ ጥሬ ስጋ ይመጣል ጠጅ ይመጣል እሳቸው ቆሞ ብላ ብላ ብሉ ጎሽ አንበሶች ይላሉ። የት አለ ይሄ ልቻ ነው አንበሳ የት አለ ገለ እያሉ የአሞራው የት አለ ጊላ በእሳቸው እንኳን ይገርማል።